የህዝብ ተወካዮች ምክር ቤት 12ኛ መደበኛ ስብሰባ ተቋረጠ። ዛሬ የህዝብ ተወካዮች ምክር ቤት መደበኛ ስብሰባ አልተካሄደም። የህዝብ ተወካዮች ምክር ቤት ዘወትር ማክሰኞና ሙስ የሚያደርገው ዛሬ ጥር 8 2010 ዓ.ም ተመረተ ማካሄድ ይገባ ነበር። 12ኛ መደበኛ ስብሰባ ለማካሄድ አብዛኞቹ አባላት ከ50 በመቶ በላይ ተገኝተዋል። አፈ ጉባኤ አባዱላ ገመዳ በቦታው ነበሩ። ሆኖም ስብሰባው አልተካሄደም። ምክንያቱ የፓርላማው የድምጽ ሲስተም መበላሸቱ ነው። በዚህ ጉዳይ ላይ ሌላ ተጨማሪ ዘገባዎች ከደረሰን ተከታትለን ወደ እናንተ የምናደርስ ይሆናል።